አረ ቢስሚላህ ሰው ይወዴት ይሄድ ነው አረ ጠፋ ካራጅ አረ ይበቃል ለመንካት ራሱ በጣም ከባ እንተምራ በጣም ሙቋላ እንዴ በጣም ያው ያው እንቁላላችንን አውጥተናል እንግዲህ ለተወሰኑ ደቂቃዎች እዚ ፉል ሃውስ ታርጋራል ምረ ጎል እዚ ላይ ማለት ነው አስገባው እዚ ጋር ብቻ ነው እንግዲህ ድፍረስ የሚለው ወደ ዘጠጋ ሲትል በረዝ ያለ ቀዝቀዝ ያለ ሰላም አለይኩም ወራህመቱላህ እንዴት ናችሁ ልኝ ቻናሌ ተከታታዮች ዛሬም እንግዲህ ሳልቆይ መጥቻለሁ ዛሬ ደግሞ የመጣውበት ቪዲዮ እንግዲህ እናንተን በጣም ያዝናናል ያስተምራችኋል ባልኩ ቪዲዮ መጥቻለሁ በኋላ የምትመለከቱት ነገር አለ እንግዲህ አሊ ፉልሃ የሚባል ቦታ ነው ፉልሃ ማለት እንግዲህ በጣም ሙቅ ውሃ ነው ማለት በተፈጥሮ ውሃ ሆኖ በጣም የሚሞቅ ውሃ ማለት ነው እና እሱን ቼክ ለማድረግ መተና እንቁላል ሊጠብስ ይችላል ሁላ የሚባል ነገር አለና እሱን ቼክ ለማድረግ እንቁላል ይዤ መጥቻለሁ እንቁላሉ ይጠብሳል አይጠብስም የሚለውን ቼክ የምናደርግ ይሆናል ማለት ነው በዛውም በጣም የሚገርም ቦታ ነው እንደምታዩት እንትኖች አሉት በጣም ግሪን ነገር አለውና እሱንም ሲማሳያችሁ ይሆናል እነት ግን ዋና አላማዬ እንቁላል ይጠብሳል አይጠብስም የሚለውን ለማየት ነው እና ደግሞ ሽዋርም አይነት ዛሬ ጁማ ነው ሱና ነው ይጥፋለሁ ያንን ነገር ለማድረግ ነው የመጣሁት እንግዲህ በጣም እንደምትዝናኑበት ፈታ እንደምትሉበት እርግጠኛ ነኝ እንደተለመደው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ታደርጋላችሁ ወደ ቻናላችን ተቀላቀሉ ቪዲዮውን ደግሞ ላይክ አድርጉ እስከመጨረሻ አብራችሁ ኑ አሊፍ ያማ ከነጋህን መንጉብ ይማል ገነገነ ወይ ሞማ አማራ ገነገነ ነው ከራገሩማ ገባ ገነራማ ለናህል ላይ ነው ማለት ያው ክረምት ሲሆን ነው በጣም የሚያቃጥለው አሁን እንት ላይ ምናምን ከዘቀዘል ይያለ ነው ኦርመኛ ማጣቆካላችሁ እንዴ ነው ልታጠፈልኝ ነበርና ሰው በስቷል ቆሻሻ ነው ምንድነው እዚህ ጋር ብቻ ነው እንግዲህ ድፍረስ የሚለው ወደ ዘጠጋ ሲትል በረዝ ያለ ቀዝቀዝ ያለ እዚህ ጊዜ ብዙ ጊዜ ታጥባለህ እዚህ ጁማ ሁሌ ይመጣል ሁሌ ማታ ማታ ሰው መቼ ነው የሚበዛው አጣ ነው እንጂ ሰው ከዚህ በላይ ይቀንሳል ከዚህ ሰዓት በኋላ ነው እንጂ ሰው ይቀንሳል ከዚህ በኋላ ሰው አይመጣም ነው ሌሊት ይመጣል ማለት የሚባል ነገር አለ 10 ሰዓት ላይ ሌሊት ይመጣሉ ለመንካት ራሱ በጣም ከባ እንተምራ በጣም ሙቋላ እንዴ በጣም ያው የተወሰነ ነው እየበሰለ ይመስለኛል ያው ትንሽ ነው የቀረው እያቀጠለ ነው አዎ ያው ከለሩ ራሱ እየተቀየረ ነው ከኝ መቃን ከኝ ሙመት ከኝ መቃን ማለት አመት ከኝ መቃን ከኝ አሰሪ እሰቢ አመኩኒ እምብሽ እምብሻ ተም እምብሻ ትየታ እምብሻ ነው ይወትረይ ማለት እንቁላላችን ሲበስል ነው ሹዋሉ ሰርብዬ እዛ ጋር ሳሙና ጀመርኩና ሳሙና መጥቼ በጣም ስለሚያቃጥል አልቻልኩም ያው ለዛ ነው ያው እንግዲህ እንደምትመለከቱ ውስጥ ገብቻለሁ ከመላችሁ በላይ አዲስ ስትገቡ በጣም ነው የሚያቃጥለው
እዚህ ጋር አንድ ደነዝ ልጅ አግኝቻለሁ ብላለ እዚህ ጀለሰው ምን አባሉ እንትን እኔ መጣሁ በኋላ ማለት ነው። በኋላ እንግዲህ በጣም ጥርሴን ነቀያለሁ እያለ ነው እና ሲ ዋኝ እናሳየ። እሺ ለዋኝላችሁ እንዳትመሰጡ ነው የምለው። ወይ ደሞ ይሄ ልጅ እንደው አለ እንደ ሞቷል ወይ ምናም እንዳትሉ ብቻ አ ተጠያቂ ነው አንድ ነገር ብሆን። ታያ አንተ ልጅ ጠፍተ ጉድ እንዳሰራኛ እንግዲህ ውስጥ ሰምጣለሁ እያለ ነው እንደምትመለከቱት። በቃ ለቀቱ የዛ አይነት ጉድ ውስጥ ነው። ባይ ዘ ወይ ቁሞ ነው እንደዚህ እየተመለከታችሁት ያላችሁ። እሺ ዋኝ እሺ ዋኝ። አልችልም አረ አልችልም ወላሂ በል የበል። አረ ቅድም ያኝ ነበረች አሉ ቅድም ያኝ ነበር። እሺ ወላ ታይ ቆይ እዛ ውስጥ ግባ ነው። አዎ ደቂቃ ይዝልሃለሁ። ጀምር 2 ሰዓት ቆያለሁ። ባለፈው ግን 2 ሰዓት ሳይሆን እንደው 2 ሰዓት ሊሞላ ሲል 1 ደቂቃ ሲቀረው ወጥ ተታልኩት። እሺ ጀምር። አረ ቢስሚላህ ሰው ይወዴት ይሄድ ነው። አረ ጠፋ ከረሽ። አረ ይበቃል። ጂሰ እንደምትመለከቱት እንግዲህ አንቺ እነተም ቻይና ቻይናማ ሰርተሻል። እነተም ቻይናማ ብለሻል። እሺ አሁን ደሞ ክፍል 2 ያው ቦና ነው ዋና ነው ማዝናናቹ ዋና በጣም አብሮ ምስሎ ዋና ማለት ነው። ፐርሙዳ ራሱ ያው እሄዳሎ ይያልኩኝ የሰማ ነው ያድል ነገር ሆኖብኝ ነው ይገርምሽ ነው እና ነው። እሺ ወይዘይ ድፍረቴ እንዴት አያችሁልኝ? ዋና አልችልም ግን ውሃው እንደምትመለከቱት እዚህ ከእንብርቴ በላይ ወጥቷል ማለት ነው። የሆነ ነገር ቢፈጠር እንኳን በጣም ባይዘው ያቀጥል እና እንቁላላችን ሲበስል ነው ሹአሉ ሰርብዬ እዛ ጋር ሳሙና ጀመርኩና ሳሙና መጥቼ በጣም ስለሚያቀጥል አልቻልኩም። ያው ለዛ ነው ላጥራ ብዬ ነው የገባሁት እዚህ። ለዋና ዳት ተዋኛለ ተዋኝ ያለው ነው ሲኒው 1 2 3 አረ ይበቃል። ወረዛ አርኩ እኮ ነው ወረዚ ተመለስ ተመለስ ወደዚ። አረ እንዴት ነው? ማሻአላ ማሻአላ ወላ በጣም ጎበዝ ነው። እናመሰግናለን። ያው ሰዓታችን ደርሷል እንቁላላችን እናወጣለን። ጀለሰ ነው የሚያጨዋን አይ ዘለው ነው ታለው ማን ነው የሚበለው የሚበለው ዮ ያው እንቁላላችንን አውጥተናል። እንግዲህ ለተወሰነ ደቂቃ ውስጥ እዚ ፉል ሃውስ ታርጋዳ እንግዲህ ወደ ቀጣዩ እንግዲህ አሁን ተቀቅሏል አልተቀቀለም ወደሚለው ማለት ነው ፈንከተን ቼክ እናረጋዋለን። ያው እንትን ብሎ በስሎ ከሆነ እንበለዋለን ማለት ነው ቼክ አድርገን ማን ነው የሚበለው በኋላ ሲዋኝልን ይነበረው በቃ ቼክ እናረጋለን ብቻ ሻብራችሁ ነው ግን ሊፈስም ይችላል ያው ካልበሰለ እንግዲህ አረከ ፈሰማ ተሰይ ፈስላለች ለአላህ ብለ መስላል ፈስላለች እንዴ አልበሰለ እንዴ ነው ማይ ትንሽ ነው አይ ቾኩላቹ ያው የጊዜ ጉዳይ ነው እንጂ ያው ትንሽ ይቀራዋል አይነት ቾኩለ ነው ማይ ባ አሁን እንግዲህ ለመባላት አይሆንም እንጂ ግን ያው ትንሽ ነው ቀራ ያው እንደምትመለከቱት እንደዚህ ነው አይደል? ያ ባስላው ይቀራዋል ማለት ያ ባስላው ትንሽ ነው ይቀራው ትንሽ ይቀራ አስገባው ደቂቃ ጨምረህ ቦል እዚህ ላይ ማለት ነው ባስላው አስገባው አንበለው ማን አንጠብቅም ከዚህ በኋላ ግን ኦሬዲ ያው በስሎ ነበር የተወሰነ እንትኖች ናቸው ፈሳሾች ናቸው ትንሽ ነው ይቀራ ገና ነው ገና ነው ስንት ደቂቃ ነው ጁስ ወበለ ደቂቃ ይሆናል ፈሳሳይላ